ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ወይዘሮ ኬሪያ ኢብራሂም ማን ናቸው? በኤርትራዋ መዲና በአስመራ ከተማ የተወለዱት ወይዘሮ ኬሪያ የመጀመሪያ ዲግሪያቸውን በኢኮኖሚክስ፣ ሁለተኛ ዲግሪያቸውን ደግሞ በኢንቫይሮታል አንትሮፖሎጂ ማግኔታቸው ይነገራል። ወይዘሮ ኬሪያ ኢብራሂም በትግራይና በፌደራል መንግስቱ የዕለት ከዕለት እንቅስቃሴ ውስጥ ከፍተኛ ተጽዕኖ በነበረው የህወሓት ስራ አስፈጻሚ ኮሚቴ ውስጥ መግባት ከቻሉ ጥቂት ሴቶች ውስጥ አንዷ ናቸው። ወይዘሮ ኬሪያ የአገሪቱ ከፍተኛ የስልጣን አካላት ከሆኑት ሁለት ምክር ቤቶች የላይኛው ምክር ቤት የሆነው የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ከሁለት ዓመታት በላይ የሰሩ ሲሆን በዚህ የኃላፊነት ደረጃም ሁለተኛዋ ሴት ነበሩ። ወይዘሮ ኬሪያ ወደ ከፍተኛ የፌዴራል መንግስቱ የስልጣን ቦታ ከመምጣታቸው በፊት ከ1995 ዓመተ ምህረት ጀምሮ በትግራይ ክልል ከወረዳ አንስቶ ባሉ የአስተዳደር መዋቅሮች ውስጥ በተለያዩ የኃላፊነት ደረጃዎች ላይ ሰርተዋል። የፌዴሬሽን ምክር ቤትን አፈ ጉባኤ ከመሆናቸው በፊት በዋናነት በትግራይ ክልል የሲቪል ሰርቪስ ቢሮ ኃላፊ እንዲሁም በትግራይ የደቡብ ምስራቅ ዞን የሴቶች ጉዳይ ቢሮ ኃላፊ ሆነው አገልግለዋል። ተያዥ በሆነ መረጃም የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ከፍተኛ የስልጣን አካል የሆነው የስራ አስፈጻሚ አባል የሆኑት ወይዘሮ ኬሪያ ኢብራሂም ለአመታት በክልልና በፌዴራል በመንግስት ከፍተኛ ኃላፊነት ላይ የነበሩ ሲሆን በመጨረሻም የፌዴሬሽን ምክር ቤት አፈ ጉባኤ ሆነው አገልግለዋል። ወይዘሮ ኬሪያ ኢብራሂም በኮሮና ቫይረስ ምክንያት ባለፈው አመት ሊደረግ የነበረው ምርጫ ወደ ሌላ ጊዜ በመሸጋገሩ ሳቢያ በፌዴራል መንግስቱና የትግራይ ክልል ገዢ ፓርቲ በነበረው በህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት መካከል የተፈጠረው ውዝግብ ተከትሎ ወደ ትግራይ በመመለስ ባለፈው አመት ሰኔ ወር መጀመሪያም የስልጣናቸውን መልቀቃቸው ይታወሳል። በወቅቱ ምርጫ ማካሄድ አለመቻሉና የተፈጠረውን ክፍተት ለመሙላት ያስችላሉ የተባሉ አማራጮችን ለመፈለግ የተደረገውን እንቅስቃሴ የተቃወሙት ወይዘሮ ኬሪያ በትግራይ ክልል ቴሌቪዥን ላይ ወጥተው ተቃውሟቸውን አሰምተው ነበር ስልጣን የለቀቁት። የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በወቅቱ ህገ መንግስት ከሚፈቅደው ውጪ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆንና ህገ መንግስት በየቀኑ ከሚጥስና አምባገነንነትን ከሚያራምድ ቡድን ጋር ለመስራት ፈቃደኛ ስላልሆንኩ ነው በሚል በገዛ ፈቃዳቸው ከኃላፊነታቸው መልቀቃቸውን አስታውቀው ነበር። ወይዘሮ ኬሪያ የፌዴራል መንግስት ኃላፊነታቸውን ለቀው ወደ ትግራይ ከተመለሱ በኋላ የፌዴሬሽን ምክር ቤት ህገወጥና ተፈጻሚነት የሌለው ባለው በትግራይ ክልል በተናጠል በተካሄደው ክልላዊ ምርጫ ላይ ተሳትፈው ለክልሉ ምክር ቤት አባልነት መመረጣቸውም ተነግሯል። ወይዘሮ ኬሪያ ከሳምንታት በፊት መንግስት ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው አገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸምና በሀገር ክህደት ወንጀል የመያዣ ትዕዛዝ ካወጣባቸው 96 ግለሰቦች መካከል አንዷ ናቸው። ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ወደ ዕለቱ መረጃ ስንሸጋገር የፌዴራል ፖሊስ ኮሚሽን ኃይል ዛሬ መቀሌ ከተማ መግባቱን አስታወቀም። ዛሬ መቀሌ የገባው የፌዴራል ፖሊስ ኮሚሽን ልዩ ኮማንዶና የወንጀል ምርመራ ቡድን ነው። የፌዴራል ፖሊስ ከሀገር መከላከያ ሰራዊት ጋር በመቀናጀት በህግ የሚፈለጉ የህወሓት ተፈላጊ አባላትን ማደን መጀመሩን ገልጿል። የኮማንዶ ቡድኑ በመቀሌ ከተማ በሚያደርጋቸው አሰሳዎችና የተለያዩ ኦፕሬሽኖች እንዲሁም በወንጀል ምርመራ ቡድን የሚገኙ ውጤቶችን በቀጣይ ለህዝቡ ይፋ ይደረጋል ተብሏል። በቀጣይም
መቀሌ ዩኒቨርሲቲ በመቀሌ ዩኒቨርሲቲ ተመርታቾን የሚከታተሉና በዘንድሮ አመት ለምረቃ የሚበቁ ተማሪዎች ምንም አይነት ችግር ሳይገጥማቸው መቆየታቸውን ተናግረው ሆኖም ግን ለከፍተኛ ረሃብና የውሃ ጥም ተዳርገው መቆየታቸውንና በሆኑ ሰዓት የመከላከያ ሰራዊቱ ድጋፍ እያደረገላቸው ይገኛል። በአሁን ሰዓት ተማሪዎቹ ምንም አይነት ምግብ የሚያዘጋጁ ሰራተኞች በቅጥር ግቢው ባለመኖራቸው ምክንያት እየተቸገሩ መሆናቸውን በመግለጽ መንግስት እና የሚመለከታቸው አካላት በጉዳዩ ላይ አፋጣኝ መፍትሄ እንዲሰጣቸው በአጽንኦት ጠይቀዋል። በተያያዘ ዜናም የኢትዮ ቴሌኮም ሰራተኞች ዛሬ ወደ መቀሌ መጓዛቸውን ወይዘሪት ፍሬህይወት ታምሩ ወይዘሮ ፍሬህይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ለቪኦኤ ተናግረዋል። በመቀሌ ያሉት የኢትዮ ቴሌኮም አገልግሎት መስጫ እቃዎች ማከማቻ ላይ ጉዳት መድረሱንና ይህም እንደሚጠገና አሳውቋል። ከቴሌታውሮች ጋር የሚያገናኙት በርካታ የፋይበር ኬብሎችም ተቆርጠዋል፣ ይህም ይጠገናል ብለዋል ወይዘሪት ፍሬህይወት። የመቀሌ ከተማን ጨምሮ በመላው ትግራይ ክልል የቴሌኮም አገልግሎት ለማስጀመር በመቀሌ ያለው ኮር ሳይት ጉዳት መጠን መለየት አለበት። ጉዳቱ ከፍተኛ ከሆነ አገልግሎቱን ለመመለስ ረጅም ጊዜ ሊወስድ እንደሚችልም ተናግረዋል። በሌላ በኩል ሽሬ አካባቢ ያለ ፋይበር ኦፕቲክ ከፍተኛ ጉዳት ደርሶበታል። ጉዳቱ ረጅም ኪሎ ሜትር ስለሆነ ጥገናው እስካሁን እንዳልተጠናቀቀ ወይዘሪት ፍሬህይወት ለቪኦኤ ራዲዮ ጣቢያም ተናግረዋል። ወደ ውጭ መረጃ ስንሸጋገር ኬንያ ሶማሊያን ለማበጣበጥና መረጋጋት እንዳይሰፈን እያሰረች ነው ሲሉ የሶማሊያ ማስተዋወቂያ ሚኒስትር ኦስማን አቡበከር ዱቤ ወቅሰዋል። አገሪቷ ለምርጫ በመተዘጋጅበት ወቅትም ይህ እቅድ እየተከናወነ እንደሆነ ሚኒስትሩ በአገሪቱ ብሔራዊ የቴሌቪዥን ጣቢያም ተናግረዋል። ኬንያን እናከብራለን፣ በጉርብትና የተመሰረተ አብሮነትና መተጋገዝም እንዲኖርን ፈልጋለን። በእኛ በኩል እነዚህን እሴቶች አጠናክረን ይዘናል። ከኬንያ በኩል ግን በማይገባ የቀን ህልም እየቃበዙ የሶማሊያ መሬትና ውሃ መቆጣጠር ይፈልጋሉ በማለትም በብሔራዊ ቴሌቪዥን ፌስቡክ ገጽ በቀጥታ በተላለፈ ጋዜጣዊ መግለጫም ተናግረዋል። ሚኒስትሩ እንዳባሪ ያነሱትም ከኬንያ በኩል ፖለቲካዊ ጣልቃ ገብነትና የሶማሊያ ተቃዋሚ ፓርቲዎችን ናይሮቢ ማስተናገዷን በማንሳት ነው። ክቡራን አድማጮቻችን ለዛሬ ዘነላችሁ የቀረብነው መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ።